ሰላም እና ጤና ለመላ ወድ ኢትዮጵያውያን ለሀገር ወዳዶች ከዝረኝነት ነጻ ሆናችሁ ስለ ኢትዮጵያ አንድነት የምታስቡ የምትታገዱ ሁሉ ሰላም እና ጤና ይደርሳችሁ በእያላችሁበት አሁን በጣም ሲሪየስ የሆነ ነገር ነው የምናገረው ይሄንን ፖስተር አይታችሁት እንደሆነ የቀይ ምልክት ያደረግኩበት ዳውንሎድ አድርጌ ነው በአሁን ሰዓት ሶሻል ሚዲያውን ያጨናነቀው ፌስቡክ ላይ ሰሞኑን ያው ህቡሃት ጦርነት ስለከፈተ የአማራና የትግራይ ጦርነት አድርገውታል አማራ ህልውናውን አማራ መንግስት ቅብጥር ሶ ማይዱት ነገር የለም ከህወሓት በባሰ ሁኔታ የኢትዮጵያን አንድነት እየሸረሸሩ ያሉት ታስታውስ እንደሆነ ህወሓት የመጀመሪያውን በሰራዊቱ ላይ በከላካ ሰራዊቱ ላይ ጦርነት በከፈተ ጊዜ ፈጥኖ የደረሰው የሻቢያ ጦር ነው ይሄንን መንግስት ደብቆት ከስንት ጊዜ በኋላ ነው የተነገረው እንዳለ እስከ ከመቀሌ ድረስን ነስዩም መስተንን ይሄ አባይ ጻሃ ግንባር ብሎ የደፋው የኤርትራ የሻቢያ ሰራዊት ነው የሀገር መከላከያ ሠራዊት የተዳከመ ነበር በወቅቱ ዘመቻውም ግራ ገብቶት ነበር ሆኖም ግን ይሄ ወያኔ ራሱ የፈጠረው ልዩ ኃይል የሚባል ነገር አለ የአማራ ልዩ ኃይል የትግራይ ልዩ ኃይል የምናምን ልዩ ኃይል ይሄንን የፈጠረው ራሱ ህወሀት ነው የአማራ ልዩ ኃይል የምትሉት የነትሶከፍ መሳሪያ ጠመንጃና መትረየስ ነው ያለው በወቅቱ ግን የተነዛው ፕሮፓጋንዳ የትግራይ ህዝብ ሙሉ በሙሉ ለህወሀት ኃይል እንዲሰጠው ያደረገ ፕሮፓጋንዳ በመንግሥት ይሁን በግለሰቦች የአማራ ልዩ ኃይል የትግራይን ልዩ ኃይል አሸነፈ የሚል ፕሮፓጋንዳ ተነስቶ ነበር ታስታውሱ እንደሆነ ቀረባካችሁ እያን እኔ ደግሞ በጣም ደጋግሜ በጽሁፍም በድምፅም በራሴ የፌስቡክ አካውንት ቀረባካችሁ ይህንን ጦርነት ያጠናቀቀው የሻቢያ ሶራ ሰራዊት ነው እና አብይ ሄደው በፎቶግራፍ በፕሮፓጋንዳ ያ ምንድን ነው ላም ያለዋልበት ኩበት ለቀማ የሚባል ነገር አለ ባቃደ ደበሌም ሄዱ አሸነፍ ነው ዘረር ነው ደመሰስ ነው እያለ ጉራ ሲነፋ አስታውሳሉ ግን ሁሉን ነገር ያጠናቀቁት ሻቢያዎች ነበሩ እስከ መቀሌ ድረስ ገብተው ማለት ነው ይሄንን በሬዲዮ በብዙ ነገር ታስታውስ እንደሆነ እኛ ገና ከጀማሪው ከዛው ዳይሬክት ከሰራዊቱ ኢንፎርሜሽን ነበረኝ ከሰራዊቱ አመልጠው ወደ ኤርትራ የገቡት ህወሀት ስስ ጦርነት ሲቀጥ ወደ ኤርትራ ገብተው ከነበሩ ሰዎች ወይም ወታደሮች ወዲያውኑ መረጃው ደርሶኝ የነበረው እነዚህ ማንስ ስማቸው የፕሬዚዳንቱ ማለት የጠቅላይ ሚኒስትር አብይ አማካሪ የተባሉት አማራ ልዩ ሀይል አማራ ማለት በውጊያ ለነሱ ጦርነት የጦራው ድማ ነው ምንትሴ ነው ያልተባለ ነገር የለምኩ የሚገርመው ነገር ነገር ግን ይሄ ፕሮፓጋንዳ አረባካቹ ተው ጭራሽ ህወሃት አሁን በትግራይ ህዝብ ልዩ ድጋፍ ያገኝና ሌላ ጉድ ይመጣል ይሄን ትንቢት ተናግሬ ነበር ለምን ቀድሞ ድሮውንም ቢሆን ህብረተሰቡ ለሁለት የተከፈለ ነበር የትግራይ ህዝብ እኮ ሙሉ በሙሉ ህወሃትን አይደግፉ ነበር ነገር ግን ሙሉ ድጋፍ መስጠት የጀመረው መቼ ነው የአማራ ልዩ ኃይል የትግራዩን ልዩ ኃይል በዚህ በኩል ገብቶ በአክሱም በኩል ለዚህ ገብቶ የሚገርም እኮ ነገር ነው አማራ ልዩ ኃይል የተባለው እኮ የያዘው ጠመንጃና መትረየስ ነው ህዋለ ደግሞ ታንክና መድፍን ይዞ ነበር ሲዋጋ የነበረው ይሄ ፕሮፓጋንዳ የትግራይ ህዝብ ሙሉ ድጋፍ ለማድረግ ተገደደ ምክንያቱም የብሔረሰብ ጸብ አደረጋችሁት የብሔረሰብ ጦርነት አማራና ትግሬ የሚል አደረጋችሁት ያኔ ነው ታዲያ ህብረተሰቡ እንዳለ የ ህውሃት ደጋፊ ሆነ ሆነና እዛው ትግራይ ውስጥ የነበረውን ሰራዊት አይታችኋል የተማረከው ብዛቱ ህብረተሰቡ ልክ ሽሬ ላይ ድሮ በደርግ ዘመን ያደረጉትን አይነት ከፊት ይሄ ሲቪል የለበሰውን ህብረተሰብ ጠመንጃ የሌለውን አደረጉ ሰራዊቱ አይተኩስማ ከኋላ ደግሞ ጠመንጃ የያዘ ሆነና አንዴላው ላይ ሰራዊቱ ያወጣበት ስንትና ስንት ሺህ የሀገር መከላከያ ሰራዊት በህወሃት ላይ እንዲወድቅ ምክንያት የሆናችሁት ራሳችሁ አንደኛ የመንግስት ሚዲያ የአማራ ልዩ ኃይል የትግራይን ልዩ ኃይል አሸንፈ እያላችሁ እነዚህ ደግሞ እንደገና ይሄ ጎጃ ጎንደር ወሎ ምናምን ያለውን ጠቅላላ የትግራዩን ልዩ ኃይል የአማራ ልዩ ኃይል አሸንፈ ስትሉ ያ ፕሮፓጋንዳ የትግራይን ህዝብ እንዳላነቃንቆ ለህወሀት መሳሪያ እንዲሆና አደረጋችሁት የዘር ጦርነት አረጋችሁት እህ ከዛስ በኋላ እያለ ያድር በማይረቡ ህጻናት ወጣቶች እስከ ደብረ ብርሃን ደረሱ እንደገና ያ ሁሉ ምንድነው እሱ እንግዲህ የአማራ ልዩ ኃይል የሚባለው ለምንድነው ያን መቋቋም ያቃተው የሀገር መከላከያ ውስጥ በዛን ሰራዊቱ ለምንድነው መቋቋም ያቃተው በኋላ ኮኑ በስንትና ስንት ያፋሩ የምኑ እንደገና የቀድሞ ሰራዊት አማካሪዎች ቅስቀሳ አድርገው በስንት ርብርብ አይደለ እንደ ከላይ ቆረጣ ተደርጎ ህወሀት ወደ በጣበት እንዲመለስ የተደረገው አሁን ደግሞ እንደገና ይሄንን አይታችሁታል አሁን ከኢትዮጵያዊነት አማራነት ይበልጣል ምናምን እንዲህ አይነት ሁሉ ነገር ተጀምሯል መንግስት አሁንም ቢሆን የጀመረውን ዘመቻ በህወሃት አለ መጀመሪያ መጀመሪያ እርምጃ መውሰድ ያለበት እነዚህ አሁን የአማራና የትግራይ ጦርነት እያደረጉ ያሉ እነ ዘመነ ካሴ እና ተመሳሳዮቹም በፌስቡክ አካውንት ሳይቀር ጦርነቱን የአማራና የትግራይ እያደረጉ ያሉት ለቃቅሞ ወደ እስር ቤት መክተት ኢትዮጵያዊነት ብቻ ነው የሚያሸንፈው ያኔም ቢሆን በስንት ያሸነፈው አማራነት አይደለም መላው ኢትዮጵያ ህዝብ ነው የተሳተፈው በጩኸትም በምን በተለያየ መንገድ ህወሀትን የከተተው የሀገር መከላከያ ሰራዊቱ ህዝባዊ ሰራዊቱ በአንድ ላይ በመረባረ በኢትዮጵያዊነት እንጂ በአማራነት አይደለም እንዲህ አይነት የልዩነትን የሚፈጥሩ ከኢትዮጵያዊነትን ይልቅ ዘረኝነትን የሚያስቀድሙትን መንግስት እየወሰድ ክትረት ወቃል ዘረኝነት የታባክ አባክ ያደርሳል እያየን አለ ያንም ያኔም ብላችሁ ነበር ይኸው ዲዛድቫንቴጁን አያችሁት አሁንም እንደገና ለዘመነ ካሴ ጥሪ የተደረገለት በአብይ የሚባል ፕሮፓጋንዳም ሲነገር ሰምቻለሁ በአንዳንድ ግለሰቦች ሆይ ዘመነ ካሴ ፈርስቶፎል ከግንቦ ሰባት ዘመቻይት ሲባል ፈርቶ አመመኝ ብሎ በኤርትራ መንግስት አለ ወደ ውጭ እንዲወጣ የተደረገው ከዛ በኋላ ነው ለጡ መጣ ሲባል ወደ ኢትዮጵያ ተመለሰ እንጂ ኤርትራ በነበረ ጊዜ ልዩነት ፈጣሪ በዛ ላይ ደግሞ ለዘመቻ የሄዱ ወጣቶችን የፈጀ ይሄ በግምገማ ርሸና እጁ ላይ የብዙ የንጽሐን ደም አለበት ይህንን አንዳርጋቸው ጽጌ ባለፈው ጊዜ በደንብ አብራርቶታል ማን ማን እንደገደሉ ሚስጥላቸውን ሁሉ ዘክስቋ ጦታል የአማራ ድርጅት ካርበኞስ ግንቦት ሰባት ጋር ከመውሃዳቸው በፊት እነ ዘመነ ብዙ ወጣቶችን በግምገማ ገድለዋል በኤርትራ በረሃ ውስጥ አሁን ደግሞ እንደገና እሱ የሚያስጨንቀው ያ በእጁ ላይ ያለው ደም በረሃ ላይ በነበረ ጊዜ ኤርትራ በረሃ ላይ በነበሩ ጊዜ ያስገድላቸው በግምገማ የነዛ የወጣቶች ደም ነው እንዲሚያክለፈልም ይልቁንስ አሁንም ቢሆን ህወሀት ሊመታ የሚችለው ይሄንን የዘረኝነት አባዜ ካቆማችሁ ብቻ አለበለዚያ ኩ መንግስት ለእናንተ ቢለቅላችሁ አሁንም ያችሁ ክላሽን ኮፍ ጠመንጃ መትረየስን መትረየስ ያዛችሁ በሷ በፎቶግራፍ ትዘምታላችሁ ህወሀት ዳግም ገብረ ብርሃን አይደለም እስከ አዲስ አበባም ሊገባ ይችላል ምን ጊዜም የሚያሸንፈው የኢትዮጵያ አንድነት እንጂ ዘረኝነት አይደለም የሶማሊያን ወራሪ ጦር ነው የኢትዮጵያ አንድነት ነው ኢትዮጵያ ብዙዎቹ አሁን አጼዎቹን የምትሳደቡ አላቸው አጼዎቹ ኢትዮጵያ ቀኝ ውስጥ እንዳትወርቅ ታላቅ አስተዋጽኦ ያደረጉ ሊመሰገኑ የሚገባቸው ናቸው ውሃት ጥሎባቸው የሄደው ፕሮፓጋንዳ በትምህርት ቤት ይሁን በተለያየ መንገድ አሁንም ስነርቡ ናቸው በተለ ሁየአሁን ዘመን ወጣቶች ጭንቅላታችሁ ህዋሃት በሽብር ወይም ደግሞ በትምህርት ቤት በቀመረው የመጥፎ ካሪኩለም ድራሻችሁ ጠፍቷል ጭንቅላታችሁ ከኢትዮጵያዊነት እንዲወጣ ተደርጓል በዘረኝነት ታስባለ በኢትዮጵያዊነት ስታስብ አንድ ተወላለ እርስ በርስ መገዳደል ይጠፋ በጣም ነው የሚያሳዝነው አሁን እንደገና ፌስቡክ ላይ እያጨናነቀ ያለው አማራ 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 የሚሉ ባለጊዎች ከኢትዮጵያዊነት አማራነት ይበልጣል ብሎ እንደዚህ የሚለጥፍ ባለጊ አለ እንግዲህ ተመልከቱ ምን አይነት የተረገመ ትውልድ ነው የተፈጠሩ ኢትዮጵያ ውስጥ ውቅስ ከማሪዎስ ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር ዘረኝነት ይውደብ አሜን